በከፋዞን ነገድምጻቸውን ለመስጠት 524686 ዜጎች ተመዝግበዋል። በዞኑ የሚደረገውን የምርጫ ሂደት በተሳካ ሁኔታ ለማከናወን የቅድመ ዝግጅት ስራዎች መጠናቀቃቸውን ጣቢያችን ያነጋገራቸው የዞኑ የምርጫ ማስተባበሪያ ጽፈት ቤት ኃላፊ አህመድ አባተማም ይገልጻሉ። 8 ምርጫ ክልሎች አሉ። ከ8ቱ በ7ቱ ምርጫ ክልል ላይ ምርጫና አካሄዳለን። ከነዚህ ውስጥ እንግዲህ ከነዚህ 7ቱ ምርጫ ክልሎች ጋር በተገናኘ ሁኔታ ዛሬ በዚህ ሰዓት ላይ ስናየው ያለውን ነገር ስናየው ፕሮግሬስ አለው። በአሁኑ ሰዓት ላይ ስናየው ሁሉም ፋይሎች የሚያስፈልጉ ቁሳቁሶች ወደ ምርጫ ክልል ተጠራይቶልን ነው የሚገኙት። በዞኑ በ7 የምርጫ ክልሎች 461 የምርጫ ጣቢያዎች የተዘጋጁ ሲሆን ፋና ቴሌቪዥን በአንዳንድ የምርጫ ጣቢያዎች ባደረገው ቅኝት ተገቢ ቁሳቁሶች ከወዲሁ መዘጋጀታቸውን ተመልክቷል። ነገ ለሚካሄደው የምርጫ ዝግጅት ማቴሪያሎቹ እንዳለ ገብተው ቦታቸውን አሲዘን አስተካክለን ጨርሰናል። የሚያስፈልጉትን ነገሮች በእኛ በኩል ያለውን ጨርሰናል አስተካክለን እና የሚያስፈልጉንም ማቴሪያሎች እንዳለ ገብተውልናል። ድምጽ መስጫ ቦክሶቹ እና ለምርጫ ድምጽ ለመስጠት የሚያስፈልጉ የምርጫ ካርዶች ደርሰውልናል። ለኮቪድ ለጥንቃቄ የሚሆን ሳኒታይዘር የሚያስፈልጉንን ማቴሪያሎች እንዳለ አስገብተውልናል። ምርጫውን ያለምንም የጸጥታ ችግር ለማከናወን የተቀናጀ የጸጥታ መዋቅር በስራ ላይ እንደሚገኝ የዞኑ የሰላምና የጸጥታ መምሪያ ኃላፊ አቶ ሀብታማ ለሙ ይገልጻሉ። ነገ የሚደረገው አገራዊና ክልላዊ ምርጫን አስመልክቶ የከፋ ዞን ሰላምና ጸጥታ መምሪያ በሶስት ምዕራፍ የተከፈሉ ስራዎችን ሲሰራ ነው የከረመው። 461 ምርጫ ጣቢያ ነው ያለው። በሁሉም ምርጫ ጣቢያ ላይ የዞን ፖሊስ መምሪያ አባላትን ጨምሮ የክልሉ 8ኛ ሻለቃ ልዩ ኃይልን በማካተት የወረዳዎች የፖሊስ አካላትን ጨምሮ ሁሉም ቦታ ላይ 461 በጣቢያ ፖሊስ ተመድቧል። ከዛም በተጨማሪ ፓትሮል ያስፈልጉናል። አንዳንድ አካባቢዎች ላይ የጸጥታ መዋቅሩን አጠቃላይ መሰረት ያደረገና የአካባቢ ቅኝት ማድረግ ያለባቸው 5 የሚሆኑ ፓትሮች ተመድቧል። የጸጥታ መዋቅሩ የቅድመ ምርጫን የምርጫ ጊዜንና ድህረ ምርጫንም በሰላም ለማጠናቀቅ ዝግጅት መደረጉንም አቶ ሀብታሙ ያክላሉ። የምርጫ ውጤት እስከሚገለጽ ድረስ አጠቃላይ ያሉ ሁኔታዎችን መሰረት በማድረግ ዝግጅት በተገቢ ተደርጓል። ከድህረ ምርጫን ማነጅ ከማድረግ አንጻር ተገቢው ዝግጅት ላይ ነው ያለ ነው። ለህዝባችን ቃል የምገባውና ማሳለፍ የምፈልገው መልእክት ቢኖር በ14 ሰኔ 14 ላይ የራሱን ድምፅ የሚሰጥበት ምርጫው ላይ የሚሳተፍበት ጳጉሜ አንድ ላይ ደግሞ በተያዘው ፕሮግራም በተያዘው እቅድ መሰረት ማለት ነው ሪፈረንደሙ ወይ ደግሞ ህዝበ ውሳኔውን እንደምናካሂድ ቃል እንገባለን።